አንዳንድ ጴንጤ ፈዛዛና እንቅልፋ እውነት ለመናገር ቤቱ ይበጣበጣል ተዳሩ ይበጣበጣል ጤናው ይበጣበጣል ልጆቹ ይበጣበጣሉ አገልግሎቱ ይበጣበጣል ምንም አይመስለው እንደውም እንደ ጸጋ ስጦታ ይቀበሏል እንደ ጸጋ ስጦታ አሜን ብሎ እንዴት አርገው ነው ቤቱ እየተበጣበጠ ተዳሩ እየተበጣበጠ ልጆቹ እየተበጣበጡ አንተ እየተበጣበጠ ስራ እየተበጣበጠ በተፈት ያለ ህይወት እየኖርክ እንዴት ነው የተበጣበጠን ነገር በጸጋ መትቀበል መጽሐፍ ሲናገር ለዲያብሎስም ስፍራ አትስጡት ይላል which means ሰይጣን በእኛ ላይ በምንም አይነት ሁኔታ ስልጣን የለውም ለምን በክርስቶስ ኢየሱስ ስለሆነን ስልጣን ሁሉ ተገፎ ለኛ ተሰጥቷል እኛንም ባለ ስልጣን እሱ አይደል በኦቶሪቲ ደረጃ በስልጣን ደረጃ ስልጣን ያለው እኛ በምንም አይነት ሁኔታ እኛ ካልፈቀድንለት በስተቀር ሰይጣን ምንም ነገራችንን መንካት አይችልም ግን መንካት የማይችለው ነክተስ ከተጠበቀ ድረስ ስፍራ ከሰጠው ግን ሲያንኳኳ በር ከከፈትክለት ግን ገብቶ የማይበጠብጥበት ምንም ምክንያት የለውም በራስ ፍቃድ ተጠቅም የራስን ፍቃድ ተጠቅም የሰጠውን ስፍራ ተጠቅም አታሎህም ይሁን አንዳንድ ጴንጤ ፈዛዛና እንቅልፋም ነው እንዳልኳችሁ እንቅልፍህንም ተጠቅሞ ፈዛዛነትህንም ተጠቅሞ አለማወቅህንም ተጠቅሞ ብቻ የሰጠውን ስፍራ ተጠቅሞ ወደ ቤት መጥቶ ግን ነገርህን ማመሰቃቀል ግን ይችላል መቼ ሌባ እናንተ ቤት በእንግድነት አይመጣ የሌባ አመጣት ግልጽ ነው ሌባው ሊሰርቅ ሊያርድና ሊያጠፋ ለሌላ ለምንም ከመጣ አላማ አርጎ የሚመጣው መስረቅ ማረድ ኤንን ፕሮግራምና አላማ አርጎ ሲመጣ ካንተም ይፈልገው sultaan አለ መከልከል አትገባም ማለት ይችላል ቴሪቶሪን መጠበቅ ይችላል ትዳርህን ልጆችን አገልግሎትን ሚኒስትሪን ስራህን ነገር ግን ተኝተህ ካገኘ ፈዘህ ካገኘ በድካምህ ካገኘ ስፍራ ከሰጣው እመነኝ በሰጣው ስፍራ በእንቅልፍም በመተኛት በምንም ነገር ተጠቅሞ እቤት ከገባ አላማው አንድና አንድ ነው መስረቅ ማረድ ማጥፋት ለዚህ ነው ሌባ ለሊት የሚመጣው ስለምንተኛ ራስን መጠበቅ በማይችልበት ሰዓት ይመጣል ነገር ግን አንዳንድ ኮንሺየስ ሰዋል ልክ በሩ መንቆርቆር ሲጀምር ብድግ አንዳንድ ደግሞ አለ ቦምብ እንኳን ቢፈነዳ ማይነሳ ጧት ነው እንደ ተዘረፈ ራሱም ያቀው ጧት ብድግ ሲል የለም ቲቪ የለም ወርቅ የለም ምን ሆኜ ነው ይላል ተኝታ ተኝታ ያገኘ ደክመ ያገኘ ስፍራ ሰጠው ያገኘ ሰይጣን ወንድሜ ከገባ አይምርህም እንዴት እንደሚያንጠባጥብ ያውቃል ህይወት ዘመኑን ሁሉ ጢባ ጢቤ ነው ጫወት ባትቤ ምባል ጫወታ ካወቅ አራራል ሰይጣን ነፍሰ ገዳይ ያጠፋል ይሰርቃል እንደውም ያንዳንዶቻችሁ መበጥበጥ ቆም ብላችሁ ካያችሁት ከጀርባ አጅሬው አለ ስፍራ ሰጣችሁት ገብቶ ነው እየበጠበጠ ያለ ዛሬ ማታ እናሰናብተዋለን አሜን ጓዙን ጠቅልሎ ነው የሚወጣው ጫከነ ባሉ ይሄ ህይወት የኔ ነው ይሄ ትዳር የኔ ነው እንግዲህ ልጆቼ ናቸው ይሄ የኔ ሚኒስትሪ ነው ገብታ ማበጥበጥ አትችልም ለዚህ ነው ስፍራ አትስጡት የሚለው መጽሐፍ ስፍራ ከሰጣችሁት ይገባል ከገባ ይበጠብጣል ከገባ ይሰርቃል ከገባ ያጠፋል ብዙ ጴንጤ ደግሞ እየተበጠበጠ አያውቀው እንደ ጸጋ ስጦታ ቀደም እንዳልኳችሁ ይቀበላል ምን ይደረግ ይያል ወላጆችን በዚህ መንገድ ነው ያለፉት ይላል በቃ የኛ ቤት ጉዳይ ነው ተቀልዳለን አንድ ህይወት ነው ያለን ይሄንን ህይወት አሳልፈ ያልሰጠም ዛሬ ማታ ስልጣናችንን እንጠቀማለን መጽሐፍ ሲናገር ሌባው በተያዘ ጊዜ ይላል ሰባት ጥፍ ይተፋል እንደሚል ዛሬ ማታ ይያዛል ዛሬ ማታ እንይዘዋለን እናስተፋዋለን ሰላማችሁ ይመለሳል ጤንነታችሁ ይመለሳል አገልግሎታችሁ ይመለሳል ቢዝነሳችሁ ይመለሳል የናንተ የሆነ ነገር ይመለሳል በሰማችሁት የእግዚአብሔር ቃል መልእክት እንደተባረካችሁ እርግጠኛ ነኝ እግዚአብሔር አሁንም በቃሉ ያስተምረናል ዘወትር ሮብ ከ11 ሰዓት ተኩል ጀምሮ በቤተክርስቲያናችን አዳራሽ በመገኘት እንደዚህ መሳሰሉ የእግዚአብሔር ቃል ትምህርቶችን ከኔ ጋር መታችሁ እንድትማሩ ይሄን ለምትሰሙኝ ሁሉ መልእክቴን አስተላልፋለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ